ነው ነገር አሁንም ስለ ባንዲራ ነው ይህን ችግር ያመጣው። እዚህ ጋር ሲነገር ነበረ ወርቁ አይተነው 8 ዓመት ታስሮ ወጥቶ ህወሓትን በዛ መልክ ቢጠላ መብቱ ነው። ህወሓትን መጥላት ማለት ህዝብን ጨፍጭፈ ብላ አርደ ብላ እንደ ፍየል ስጋውን ቆራርጠ ብላ የሚል ንግግር ተናግሮ ይሄ ንግግሩ ትክክል ነው። ስለታሰረ 8 ዓመት የታሰረው በራሱ በወንጀል ነው በራሱ በሰራው ወንጀል ነው የታሰረው እንጂ ይሄ ምንም ከትግራይ ህዝብ ጋር የሚያገናኘው ነገር የለም። ማለት እንደዚህ አይነት ጄኖሳይድ ህዝብ ላይ የፈጸመ ሰውን መደገፍ ራሱ ይሄ ራሱ ምንም ከአሸባሪነት የተለየ ነገር የለውም እና በአዋጅ ነው ይሄ ህዝብ የተጨፈጨፈው። የትግራይ ህዝብ በአዋጅ አሁን ይሄን የሚደግፉ ሰዎች የዛኔ አሁን ሽመልስ የሚባለው ሽመልስ አብዲሳ እንደዚህ ያለ የሚባለው ሽመልስ አብዲሳ እንደ አንድ የክልል መንግስት ለፌዴራል መንግስት እገዛ አድርጎ ንግግር ሊያደርግ ይችላል። እንደ አንድ ፌዴራል እንደ ክልል መንግስት የኦሮሚያ መንግስት ስለሆነ ማለት ነው። አደር ዘን ዳት በዚህ ደረጃ ሽመልስ አብዲሳ ወጥቶ የትግራይ ህዝብ ይታረድልኝ፣ ስጋውን አምጡልኝ፣ ካልበላው ካላለቁልኝ ብሎ አላለቀሰም ብሎ ማያቅም አይልም። ለዛም ነው አሁን ካያችሁ ሞር ላይክ የኦሮሚያ ክልል ፕሬዝደንት እና የትግራይ ክልል ፕሬዝደንት ጌታቸው ረዳ በጣም ግን በጣም የሚቀራረብ ነገር አላቸው። አብሮ የመስራት፣ አብሮ የማልማት፣ አብሮ በቃ ብዙ ነገር የመለዋወጥ ካያቸው አብሮ ነው ብዙ ጊዜ የምታያቸው እና በዛ ደረጃ ጄኖሳይድ ህዝቡ ላይ ስላላወጀ፣ በሁለተኛ ደረጃ የኦሮሞ ህዝብ አንዳንድ አክቲቪስቶች ተናግሮ ሊሆን ይችላሉ፣ ከኔም ጭምር ገብቷል። እኛ እንትኖች አይደለም፣ በመንግስት ደረጃ አይደለም። ግን ህዝብ ያ ህዝብ ሲያልቅ ማለት ነው ላይክ 95% የኦሮሞ አክቲቪስቶች ሆኑ የኦሮሞ ህዝብ ከዛ መንግስት እንደ ፌዴራል ጥቃት እየደረሰብኝ ነው ብሎ ሄዶ የሚፈጽመውን ነገር ፈጽሟል። የጎረቤት ሀገር ጠርቷል። ያ የመንግስት አቋም ይሄ መንግስት ያለው መንግስት አብይ አህመድ የኦሮሞ ልጅ ሆኖ ከኦሮሞ እናትና አባት የተወለደ ልጅም ቢሆን ኢትዮጵያን የሚመራ ነው። አብይ አህመድ ኦሮሞ ሆኖ ኢትዮጵያን ሲመራ አብይ አህመድ ጦርነት አብሮ ሲሄዱ ምርጥ ኢትዮጵያዊ ሆኖ ዛሬ ገዳይ ጨፍጫፊ ኦነግ አገር መምራት ማይ ተብሎ በቅናትና በጥላቻ ተሞልቶ የሚወራ ወሬ ይሄ ፖለቲካም አይደለም፣ በጣም የወረደ ነገር ነው። የዛኔ ሲዘምቱና ሲጨፈጭፉ ህዝቡ ጨፍጭፎ ሲመጡ እንደዚህ አይነት ነገር ሲናገሩ አልነበረም። አሁን ይሄ ሁሉ የሆነው የትግራይ ህዝብ ለምን አላለቀልንም ነው። አሁን ትግራይን እንደሚወዱ በዘፈን መልክ ሁላ ሲሰራባቸው ነበር። የኦሮሞ ልጅ ማንም የሰራ የለም። ኦሮሞ በዘፈን መልክ እዚህ ህዝብ ላይ የሰራ የለም። የኦሮሞ መንግስታቶች ሆኑ የኦሮሞ ፖለቲሻን ከዚህ ነገር ጎን እነ ጀዋርም አልቆሙ። አብይ እዚህ ነገር ላይ የተሰማራ አገር እንደሚመራ እንጂ ቦታ ቁጥሩ አለ ብዛ በህዝብ ደረጃ ጨፈጨፋለን ብሎ ገጀራውን አስነስቶ ሁሉን ነገር ይዞ ድስት ብርድስት ፖፖ ሳይቀር ሰርቆ የመጣው እናቶች ገሎ ብዙ ነገር ጨፍጭፎ የመጣው ይሄ አማራ የሚባለው እና ጃቡሳ የሚባለው ግሩፕ ነው። እና ስለ ልሙጡና ልሙጡ ባንዲራ የኢትዮጵያ ባንዲራ ነው፣ ምን ችግር አለው? ከኦነግ ባንዲራ ይሻላል፣ ከሌሎቹ ይሻላል የሚባል አባባል ተነስቷል። እዚህ ጋር ልሙጡ ባንዲራ ባይ ዘ ዌይ የኢትዮጵያን ህዝብ በጣም ኮንፊዝ እያደረገ እና በጣም የኢትዮጵያን ህዝብ እያደነጋገረ ያለ ጨርቅ ነው፣ ባንዲራ አይደለም። ይሄ ልሙጡ እዚህ ጋር የሚታየው የማሊ ባንዲራ ባንዲራ ዓለም ላይ የምትታወቅበት አንድ ሀገር የምትታወቅበት ኢትዮጵያ የምትታወቅበት በባለ ኮከቡና ኮከቡ መለያ ቁጥራችን የትም ቦታ ስትሄድ የኢትዮጵያ መንግስት ሆነ ኢትዮጵያ አምባሳደሮች የሚታዩበት በዛ ባንዲራ ምንም አይገናኝም። ይሄ ልሙጡ የኢትዮጵያ ህዝብ በጣም ኮንፊዝ ያለ ባንዲራ። በሁለተኛ ደረጃ አሸባሪው ጀዊሳ ለመንግስት አልታዘዝም፣ የአያቴን የቅድመ አያቴ ቤት ገባለሁ፣ አብይ አህመድን ገላለሁ፣ መንግስት እኔ ካልመራው ኢትዮጵያን እኔ ካልመራው ኢትዮጵያ እኔን ካልመሰለች ኢትዮጵያ እኔን ልሙጥን ካልመሰለች እስክታ ካልመሰለች እኔን እኔን ካልሸተተች ብሎ ጫካ የገባው ይህንን ልሙጥ ጨርቅ ይዞ ስለሆነ ይህን ልሙጥ ጨርቅ ይዞ የሚንቀሳቀሰው ጀዊሳ ነብሰ ገዳዩ፣ ህዝብ የሚገለው፣ መኪና የሚያቃ ነገር እያደረገ ያለው በአሁን ሰዓት አገር እየረበሻ ያለው ይዞ የሚንቀሳቀሰው ጨርቅ ይሄ ጨርቅ ስለሆነ ይሄ ጨርቅ የአሸባሪ ስለሆነ ይሄን ጨርቅ ይዘ ፊንፊኔ ውስጥ መንቀሳቀስ አልችልም። የኢትዮጵያ ባንዲራ ነው ብለህ አትንገረን። ከለሩ ስለተመሳሰለ አይደለም፣ የኢትዮጵያ ባንዲራ አይደለም። ኢትስ ጀስት ጨርቅ ነው። ኢትዮጵያ ባንዲራ ሚሆን ከሆነ
ነገር አስቀምጧል። ሚሊክ የሚባለው ሚ ነው ሜሙ ሚዋ ሚ ሚል ነገር አስቀምጦ ነበር። ኃይለ ሥላሴ አንበሳ አስቀምጦበታል። መንግስቱ ኃይለ ማርያም የሆነ ማጭድና ዶማ ነው፣ አካፋና ዶማ አስቀምጦበታል። መለስ ሲመጣ የራሱን ባለኮከቡን ብሔር ብሔረሰብን ይወክላል። ይሄ በዚህ ልሙጥ ባንዲራ ብዙ ኦሮሞዎችና ብዙ ደቡቦች የተጨፈጨፉበት እነ ጦና ጋጋ የታረዱበት ብዙ የኦሮሞ ጀነራሎች እነ ታዴ ብሩ የተሰቀሉበት የተጨፈጨፉበት በጣም የደም ባንዲራ ኢቭን የትግራይን ህዝብ እጁን ሲቆርጡት ኤርትራውያኖችን ሲሸጡ ድንበር አሻግሮ ጣሊያንን አምጥቶ የኛ ህዝብ የነበሩትን ኤርትራውያንን አሳልፎ ለሰባ መሳሪያ ሲሸጡ በዚህ ጨርቅ ነው። ይሄ ጨርቅ ሲጀመር የኦርቶዶክስ ቤተክርስቲያን ላይ የሚሰቀል የኦርቶዶክስ ባንዲራ እንጂ ኦሮሞን የማይወክል ስልጤን የማይወክል ሱማሌን የማይወክል ሙስሊምን የማይወክል ሙስሊም ድሮ ይሄን ባንዲራ ብሎ አሁን እነሱ የሚናገሩት የተቀየረበት ምክንያት አንዱ በጣም ሰው የሚገደልበት ሙስሊም ይዞ ከተገኘ ሙስሊም ድሮ እንደ ኢትዮጵያዊ ስለማይታይ ተሰቅሎ የሚገደልበት የሚዘቀዘቅበት ጨርቅ ስለሆነ በጣም የብዙ ሰው ደም በግፍ ያፈሰሰ ጨርቅ ስለሆነ ኮከብ ከሌለው እንደ ጨርቅ ነው የሚታየው። አሁንም እዚህ ጋር ቲክቶክ ላይ ትለብሳት አለ እንጂ ምድር ላይ ፊንፊኔ ምድር ላይ ኢትዮጵያ አዲስ አበባ ላይ አትለብሰውም። በሌላ ደረጃ የአዲስ አበባ ልጅ አልጨረስኩም እኮ በደቂቃ አልጨረስኩት እንዴ? አንድ ደቂቃ ይቀራል። አንድ ደቂቃ ጨርሳል። ደቂቃ አልኳችሁ ምንድን ነው ብራዘር? ሌሎች ስድስት ደቂቃ ነው። ሁላችሁም እየያዛችሁ ነው ተስፋ አድርጋለሁ። ኦኬ ደቂቃ ጀምርልኝ። ስድስት ደቂቃ ነው። አይ ደቂቃ ኦኬ አንድ ደቂቃ ጀምርልኝ እና በአዲስ አበባ ጉዳይ የአዲስ አበባ ጉዳይን ይሄ አሁን የሚቀበረውን ቦምብ እሬቻ ላይ ፈንጅ ለማፈንዳት የሚሰራውን ጀዊሳ የሚሰራውን ስራ ከአዲስ አበባ ልጆች ጋር ለማገናኘት እየሞከሩ። አዲስ አበባ ማለት የጀዊሳ ወይንም የአማራ ማለት አይደለም። አዲስ አበባ ላይ ብዙ ኦሮሞ ይኖራል፣ ብዙ ብሔር ብሔረሰብ ይኖራል፣ ብዙ ሰው ነው የሚኖረው። ከእናንተ ትግል ጋር የሚያገናኘው ነገር የለም። እና የአዲስ አበባ ልጅ እንደዚህ እየተደረገ የአዲስ አበባ ልጅ እንደዚህ እየተደረገ የሚባለው እቺን ከፋኖ ጋር እስክንድር ነጋ አዲስ አበባ ብሎ ጀምሮ በፋኖ የጨረሰው አይነት ጫወታ ለማምጣት እንጂ ምንም ለአዲስ አበባ ልጅ ለመጥቀምም አይደለም፣ ሽብር ለመፍጠር እንጂ አቅም ኖሮትን መንግስት ለማውረድም አይደለም። እና ከአዲስ አበባ ልጅ ጋር ባታገናኙ ደስ ይላል። አዲስ አበባ ላይ የሚኖር ነፍ የኦሮሞ ህዝብ አለ። ከዛ መስቀል የያዘ እሴ አንበሳ አለበት፣ አረንጓዴ ቢጫ ቀይ ነው። ብዙ አይነት አረንጓዴ ቢጫ ቀይ መሀል ላይ የአጼ ሚኒሊክ ይሄ የአጼ ዮሐንስ ትሪያንግል አለው። ቀይ ቢጫ አረንጓዴ ነው። የሚኒሊክን ብቻ ነው የጠየቁ፣ ምክንያቱም ችግሩ ከሚኒሊክ ጋር ስለሚያያዝ ማለት ነው። መሀል ላይ የአንበሳ ምልክት አለው እና ሰርክል አለው። ታዲያ ከአረንጓዴ ቢጫ ቀይ ከልሙጡ ጋር ምን አገናኘው? አየ የአዲስ አበባ ልጅ ባለ አንበሳውን ይዞ ወጥቶና ልቅደደው ልግረፍ ምናምን ቢባልሽ፣ ሌላው አንቀጽ 29 ላይ እንዳልኩት ቅድምም ተናግሬዋለሁ፣ አንቀጽ 29 ላይ ከሽብርተኝነት ያልተመደበ ማንኛውንም አርማ መያዝ ይቻላል ይላል። ስለዚህ ከሽብርነት አልተደረገ፣ ስለዚህ አንድን ነገር መያዝ ይቻላል ነው። የመጨረሻው የምለው ምንድን ነው፣ በቋንቋ ደረጃ እየተነጋገርን ነው። እኔ ግራ የሚገባኝ ጉዳይ አሁንም የኦሮሞ ቋንቋ እንዲያድግ ከሚፈልጉ ሰዎች አንዱ ነኝ። ማደግ አለበት። ማጆሪቲ ነው ኦሮሞ፣ ቋንቋው አድጎለት እንደዚህ የምንወያይበት በየትምህርት ቤቱ ተሰጥቶ ቢደረግ ደስተኛ ነኝ። ጸበኛ አይደለም። ሌላው አማራ ክልል ላይ ነው ጸቦ ያለው በአሁኑ ሰዓት። ለወንድሜ ጆን ነው የምጠይቀው። በ15 ቀን ህወሓትም እኮ ዱቄት ሆናለች ተብላ ነበር። መንግስት ያወጣው መግለጫ ህወሓት ዱቄት ሆኗል አልቋል። ከዛ 11 ሚሊዮን ይሰጣቸዋል። ደብረ ጽዮንና ጌቾን ፈልጉልን ሲባል ነበር። ስለዚህ አማራ ክልልም ያለው ጦርነት እንደዛ አይነት ድራማ ነው የተሰራ። ሌላ ታሪክ የለውም። ለአንዴና ለመጨረሻ የሚገላግለን ቪዲዮ አለ። ቃድ ብቻ ነው የምፈልገው። በቪዲዮ አለ። እዚህ ውስጥ ያላችሁ ሰዎች ለአንዴና ለመጨረሻ ጊዜ ይሄ ጉዳይ እኛ ስራ አለን ብራዘር፣ ደቂቃችን ተጠቅመን እንውጣ። ፋክት ነው። ምንለው ሄድን የጠየቅኩት ሌላ ሰው አልጠየቅኩም።
ወይ አንዴ ጆ ምን ትላለህ? አይ ቀጥሎ እኔ ነኝ ከዛ ዳልቻ ነው ያልኩት። ኦኬ ስለዚህ በሚቀጥለው ያሳያችሁ ወይስ አሁን ያሳዩ ቪዲዮ ቪዲዮ? እኛ ደቂቃችን እንጠቀም። ይሄ የእኛ ደንታ ስላልሆነ ደቂቃችን በራሱ ደቂቃ ያሳይ፣ በራሱ ደቂቃ በኋላ ያሳይ። አሁንም ደቂቃ አለኝ ገና ማወራዋለን። ምንም ችግር የለም፣ ደቂቃ ያላል ችግር የለም። ኦኬ ስለዚህ ፋክት ስላለኝ ፋክትን ይፈሯሉ። ፋክትን ስለሚፈሩ ማስረጃው ለአንዴና ለመጨረሻ ጊዜ 9000 ባለበት መናገር እንችላለን። ተመልሶ ሲመጣ በሚሰጠው ደቂቃ አሳያለሁ ካለ እናንተ ማለኝ የምትሉትን ማስረጃ የማሳየት መብታቸው የተጠበቀ። ስለዚህ የቀረኝ አንድ ደቂቃ የምለው ምንድን ነው፣ አማራ ክልል ላይ ሆነም ሌላ ቦታ ላይ ባንክ አልተዘረፈም። ባንክ ሲዘረፍ ያየነው ኦነግ ነው። በማስረጃ መንግስት ይናገረው ነበር። ሰዎችን በአማራ ደረጃ ፋኖ በድሎኛል እያለ የወጣ ህዝብ የለም። ፖለቲካ ድራማ መስራት ይቻላል፣ ድራማ መስራት ይቻላል። ፋኖ ያድነኛል ብሎ የሚዋጋ አለ። ለምሳሌ በኦሮሞ ከሄድክ ኦነግ ያድነኛል የሚል አለ። በትግራይ ከሄድክ ህወሓት ያድነኛል የሚል አለ። በአማራ ሲሆን ለምን ለምቦጭ ይጣላል? ዋት ኢዝ ዘ ፕሮብለም? የኦሮሞ ኦነግ ያዋጣኛል ካለ የራሱን መንገድ ከሄደ መብቱ ነው። በትግራይ ህወሓት ያዋጣኛል ካለ መብቱ ነው። የአማራ ሲሆን ግን ያዙ ይልቀቁ ለምን ይባላል? ዋት ኢዝ ዘ ፕሮብለም? ስለዚህ ምንድን ነው ፍራቻ ነው። ፍራቻው ምንድን ነው? አማራ ጉልበትና አቅም ካገኘ ማንም ወጥቶ አማራ ላይ ችግር አይፈጥርም። አማራ መደራጀት አለበት። ይሄ ነው። ሌላው ተስፋው ነው። ለምን ለአዲስ አበባ ልጅ ተስፋ ነው፣ ለደቡብ ልጅ ተስፋ ነው፣ ለአፋር ልጅ ተስፋ ነው፣ ለሶማሌው ተስፋ ነው። ዳስዋይ ሌላውን ልጨቁን እያለ ያለበት ነገር የለም የለም። በአሁኑ ልጨቁናችሁ፣ እኔ ልጨፍጭፋችሁ አልገቡ። ስለ እኔ በባንዲራ ደረጃ በሚነሱት ፖይንቶች ከቤተ ክርስቲያን ሲነሳ አላየሁም። እንደ ጆን ማለት ነው ከግለሰቦች ላይ የሆነ ነገሮች ሊፈጥሩ ይችላል። ያም ጦርነት ምናልባት ትላንትና በትግራይ ተወላጆች ላይ እኔ ይህን ዋጋና ክብር የከፈሉበት ወንድም እህቶቼ እንደዚሁም የክልል የሆነ ባንዲራ ማድረግ አልችልም ነበር። አይደለም የሽግግር መንግስት የሚለው ዮኒ ምናልባት መንግስትን ለማፍረስ ከሚሄዱ አካላቶች መንግስትን ለመገልበጥ እቅድ ያላቸው ሰዎች ጋር ምናልባት የሚቃረን ይመስለኛል። የሽግግር መንግስት ነው ብሎ የሚያነሳው ከንቱን ከጦርነቱ በፊት የመፈንቅለ መንግስት ሲሰጥ የነበረው መግለጫ ትክክል ሆኖ ነው እያገኙት ያሉት። አሁንም አጌንስት እንደዚህ አይነት ሀሳቦች እየተሰነዘሩ ስለሆነ ማለት ነው። ስለዚህ የሽግግር መንግስት አይመስለኝም አይደለምም የሚል የጸና አቋም አለኝ። እኛ ኮንስቲቱሽናሊ በህገ መንግስት በኢትዮጵያ ላይ የተቀመጠ ባንዲራ አለ። ቅድም አይ ቲንክ አያና ወንድሜ ሲያነሳው የነበረው ይመስለኛል። እኔ ስለ ባንዲራው ጥላቻ የለኝም። እንደ ፐርሰን ዮኒ አቅፈው ቢመጣ እኔ ጋ አቅፌው ነው የሚሄዱ። ዮኒ ምንም ጣጣ የለብኝ። እኔ ባንዲራ ይዤው ነው የሚሄዱ። ከዛ ባለ ኮከቡን ይዤ እሄዳለሁ ማለት ነው። የውስጣዊና ውጫዊ የሆነ ባንዲራ አለኝ ማለት ነው። ስለዚህ ምንም የሚያጋጨን ነገር ያለ አይመስለኝም። እንደ ሀገር ግን እንደ ሀገር በዛች ሀገር ኢትዮጵያ በምትባለው ሀገር ግን ዓለም የሚያውቃት ኮንስቲቱሽናሊ በህገ መንግስቱ ባለ ኮከቡ ነው። ስለዚህ ትግራይ ስትዋጋ የነበረው ይህን ባንዲራ ይዛ ነው። ሉዓላዊነቷን ለማረጋገጥ ህገ መንግስቱን መሰረት አድርጋ ሌላ ይጠራ ይሆናል ብዬ ገምታሉ። አዘርዋይስ ግን ከእንደዚህ አይነት ቦታዎች መንግስት ሄዶ በመንግስታዊ መግለጫ ተቋም ሄዶ ሲፍቅና ሲያባረር ሲለውጥ ሲቀይር አላየሁም። ሶ እኔ ምንም ችግር የለብኝም። አረንጓዴ ቢጫ ቀይ ይምጣ አይምጣ ጉዳይ የለብኝም። ትግራይ ላይ ባለው ባንዲራ ግን ይሄ ነው የመጀመሪያ ባንዲራ። ሶ በሃይማኖት ተቋም ላይ መሰረት ተደርጎ አንዴ የአምልኮ ይደረጋል
ስለ ኦርቶዶክስ ተነስተ ይመጣል በኦርቶዶክስ ዙሪያ ላይ ሲጠይቅ ኮሪያን አምንድነው ሶሪያን ከዚህ በፊት አንስቼላችሁ ነበር ስለ ሌሎች ሀገሮች ኦርቶዶክስ ሃይማኖት ተከታዮች የሆኑ ሀገራቶች ስናነሳ እነ ሊባኖስ እነ ግብጽ እነ ግሪክ እነ ምናምን ስናነሳ አረንጓዴ ቢጫ ቀይ እስከነ መፈጠሩ አያውቁት መጽሐፍ ቅዱስ የለም ስለዚህ አንዳንድ ጊዜ ከመጽሐፍ ቅዱስ ጋር እናገናኘዋለን አንዳንድ ጊዜ ዮኒም እንደማስረጃ ያመጣ ሙስሊሞች እኮ ይዞታል ሙስሊሞች መግለጫ ይሰጡበታል ይሄ ባንዲራ ክርስቲናን እንጂ ሙስሊምናን አይገልጽም የሚሉ ስለዚህ ባንዳንዶቹ ትንክህተኛ የሆኑ ግለሰቦች ያማራ ክልል ፖለቲከኞች የሚያነሱት ጥያቄ አብዛኛው ጊዜ ካየኸው ይሄ ባንዲራ ማለት ክርስቲያን ማለት ነው ክርስቲያን ማለት አማራ ማለት ነው ብለው የሰጡበት ንግግር አለ ስለዚህ ያን መደብቅ አንችልም ፉል የሆነ ስፒች ያደረጉበት ሰዎች አሉ ስለዚህ ባንዲራው ከዚህ እኔ እኮ በአጼያውያን አመለካከት ካሄድ በሳባዊ ወይ በየሆነ ሀረግ ዘር ደረጃ እኮ እኔ ችግር የለብኝም የእኔ ተካፋይ መሆኑ ነው ማቆ ይህም ባንዲራ አጼ ዮሐንስ ምናልባት ተገላቢጦች ሆኖ ግን ቀይ ቢጫ አረንጓዴ አድርገው የሰሩበት ጊዜ ነበር እኔ ችግር የለብኝም እንደ ግለሰብ ነው የምልህ ነገር ግን አጼያውያን የሰለሞናዊ አገዛዝ በኢትዮጵያ ህዝቦች ላይ ያደረገው ግፍና ጭፍጨፋ ላይ እንደ ኤግዛምፕል አኖሊን ማንሳት ይቻላል አጼ ምኒልክ ይህን ባንዲራ ይዞ የኦሮሞ ህዝብ ላይ ያደረገው የጡት ቆረጣ እስከዛሬ ድረስ ይነገራል እኔ አይደለሁም እያልኩ ያሉት በተለያዩ ሂስትሪ ጽሁፎች ላይ አሉ ተደርጓል አልተደረገም እኔ የታሪክ እንትን ተመራማሪ አይደሉም ነገር ግን በአንደኛው አካባቢ ወይ ደፍሬ በኦሮሚያ ክልል ባነሳ ማሳት ይችላለሁ በዛ አካባቢ ይወራል ኤቪደንስ ፕሩፍ ይዞ ምክትሉ ደመቀ መኮንን አማራ ነው የላከው በፕሌን ወደ አሜሪካ ማን ጠየቀው የውሃት መስራቹ የሆነን አካል ነው የምልህ ማንም የጠየቀው አካል የለም ስለዚህ ውሃት አማራ ክልል ላይ በአዴን ቆለጣን ጠልጥሎ ሃይላንድ ይሁን ምን ይሁን እና ሀብታሙ አያሌው ላይ ያንጠለጠለው አካል ሀብታሙ አያሌው አራት ልጆች አሜሪካን ውስጥ ሄደው ወለደ አንዳንዶቹ የኦሮሞ ተወላጆች ሆነው ህወሀት እንዲፈጥሮብናል ቆለጣችን ላይ አንጠልጥሏል ይሉና ከፍ ያለው ማንሳት ይቻላል ደፍሬ ነው ማነሳው ቆለጤ ላይ ተንጠልጥሎብኝ ይልና አራት ልጆች ወልዶ ልጁን አቅፎ ታየው አለ ሄተር የሆነ የትግራይ ህዝብን ታርጌት ባደረገ የጥላቻ ዘመቻ በአራቱም የቲቪ የቻናል የሚዲያ ዘመቻ ተካሂዶበት አሁንም በዛ ታምባ እየተነፈስ እንገኛለን ያሳፍራል ሀገርን ማዳን ሲቻል ሀገርን መለወጥ ሲቻል ሀገርን ስለ ትልቅ ርዕሶች ማንሳት ሲቻል ስለ ሀብታም አያሌው ቆለጥ እዚህ መጠን ስናወራ እኔ ያፍራል እንደ ጆ ሬዲ ሀብታም አያሌው ማንኛ አላለንም ብሎ ፖለቲካ ሞከረ ከዛ በኋላ ግን ሶስት ልጆች ወለድ አሜሪካን መጡ ከፍ ያለው ወንድማችን አቶ መራራ ጉዲና ያነሱበት ጊዜ ነበር ይሄ ልጅ ቦምብ ሊያፈነዳ ሲል ተይዟል እኔ አይደለሁም መራራ ጉዲና ነው የገለጸው እኔ አይደለሁም እያልኩ ያለው አሁንም አጌንስት እየተነሳ ያለው አንዳንዶቻችሁ ከዚህም ከዛ የትርጋይን ይሄ ኦሮማራ የሚለው አይነት የመመለስ ስሜት እየተሄደ ስለሆነ ይሄ አያስማማንም አይሄድምም ነው ምላቸው ስለዚህ ከፍ ያለውም ቆለጤ ላይ ተንጠልጥሏል ብሎ ስማ ትጥራ ፖለቲካውን መስራት እንዳለበት አንደበቱ ላይ ቃላት ማስቀመጥ መብት የለሽም ይናገር በሚሰጠሽ ደቂቃ ትናገር ያለሽ አጸያፊ ንግግር ከሆነና ማህበረሰብ ላይ የሚወረወር መጥፎ ነገር ከሆነ ንገሪኝ አስቆማለሁ በተረፈ ግን ኢንተራፕት አታርጊም ቀጥል አንዴ ቃለ እንዴ አንዴ ቃ ኮይ ኦልሬዲ ሁለት ደቂቃ አለኝ ቴዲ መሀል ላይ ኢንተራፕት እያደረጋችሁ እንዲ ለዛ እኮ ነው ቤት የሚበላሸው ለዚህ ነው ባይ ዘ ወይ ስለዚህ በዚህ ቀጥል ሌላው ግን የወርቁ አይተነው ለእኔ እኔ የምለው አብዛኛው ጊዜ ግለሰብ ስለሆነ ማህበረሰብን አይደለም የሰሊጥ ነጋዴው ወርቁ አይተነው ህወሀት አስሮታል ብላችሁ ስትሉ ነበር የኔ ማኛ ነው እንደዚህ ያለ ህወሀት ትግራይ ላይ ያለ መዋቅር ትግራይ ውስጥ የታሰረ አማራ ካለ ስለዛ ነው መጠየቅ የምችለው እንጂ ኢህአዴግ ለፈጸመው ወንጀል ትግራይ ውስጥ የሚገኘው የፖለቲካ ምህዳረ ወይ ደግሞ ፖሊሲ ተጠያቂነት ድርሻ የለውም የሚል የጸና አቋም አለን ህወሀት አይደለም ያሰረው
ስለዚህ ይወርቅ አይተ ነው የሰይጣን ነጋዴ ግለሰብ ነው ያ የሰይጣን ነጋዴ ግለሰብ ወይ ደግሞ የጤፍ ነጋዴ ግለሰብ ነጋዴ ባለሀብት ነው ያለ ሶ ያ ነጋዴ ያ ባለሀብት በኢህአዲግ ዘመን መታሰረበት ጊዜ ትላንትና ግን የኢህአዲግ መንግስት ገልብጫለው በሚል መንግስት ከሱ ጋር ተናበበ መንጣት የትግራይን ህዝብ እንደ ህዝብ ስጋውን እንደ ፍየል ጠብሶ መብላት ነው ብለ ያለህን አካል እዚህ መጥተህ ስትቆረቆርለት እኔ አረን አንደርስታንድ አልገባኝም እንደ ማህበረሰብ ያንን ቃል ተናግሮ የትግራይን ተወላጅ እንደ ፍየል ስጋውን ጠብሶ መብላት ነው ያለህ አካል ስለዚህ በምን አይነት እይታ እንዲያስከው አላውቅም ሌላው ግን ሽመልስ አብዲሳ የትግራይን ህዝብ በጁንታ በምክንያት ተደርጎ ሲመጣ ነበር እኔ ያልኩ ያለው በወቅቱ ያንን አሁን ለምሳሌ እንደ ኤግዛምፕል አንሳላችሁ በአማራ ክልል ላይ ባለው ሁኔታ ዝም ብለን እንትን እንውሰደው አማራ ክልል ላይ ህወሓት ሲመጣ ለህወሓት የሚላላክ አካል አብይ ሲመጣ ለአብይ የሚላላክ ከሆነ የደቡብ መንግስት መጥቶ ለኃይለማርያም የሚላላክ ከሆነ እኔ ምን አይነት መንግስት ሊመራው እንደሚችል ባላቅም ነገር ግን ከሴንትራል ገቨርንመንቱ ጋር ከትግራይ ጦርነት ጋር አሊያንስ በሚፈጠርበት ሰዓት ሙሉ ተቃውሞ ያነሳው የአማራ ክልል እንትኖች አሉ ከቃላት ባሻገርኩ በጦርነት ሁላ ትልቅ የሆነ ጦርነት ተካሂዷል እያለን ነው ስለዚህ የፖለቲካል አሊያንሱ ወይ ደግሞ የስምምነቱ የፕሪቶሪያ ስምምነቱ ወደ ሰላማዊ የሚሄድበት ምክንያት አልቀበልም ብሎ ወደ በረሃ የገባው ማንም ትሉት አራኖ አላቅም የአማራ ክልል ኃይል ልበለው ወይ ፋኖ ወደ በረሃ የገባው አካል ትላንትና በፓርላማ ተወካዮቹ በማስቀመጥ የትግራይ ህዝብ ጦርነት ያወጀ አንዱ ነው እርቅ አንፈልግም ከዚህ አካል ጋር ያለ ነው ሶ ዘ ሴም ቲንግ በአማራና በሴንትራል ገቨርንመንት ጦርነት ላይ የትግራይ ህዝብ ወይ ደግሞ የትግራይ ህወሓት መንግስት ከዘጠኙ ከአስሩ ከአስራአንዱ ክልሎች መግለጫ ያልሰጠው ብቸኛ ድምፀ ተአቅቦ ያደረገ መንግስት ነው ኢማጂን ነው ደቂቃ ነው ለሁላችሁ የሰጠው ያሉት በመሀል ስለረበሹ ነው የጨመርኩልህ ዳልቻ ነው መስልኝ ባልሳሳት ያ ቴንክ ዩ ቴዲ ይሄን እድል ሰጠን እዚህ ጋር ስለሰበሰብከን በጣም እጅግ አድርገን እናመሰግናለን ወንድማችን ከሐዋሳ ጎረቤታችን ትላለህ አሁንም እዚሁ በተለያዩ አጋጣሚዎች የተናገሩት ማለት ስትጠይቅ ብሔርን ታርጌት ያደረገ ነው እውነቱን እንነጋገር ከተባለ እኔ ብዙ ስሞታ ነው የሚመጣው እኔ ጋራ እኔ ማይ እንደኔ አስተሳሰብ ማይ አን በትግራይ ላይ አማራም ላይ ኦሮሞ ባጭሩ ለመልስ ምናልባትም በፖለቲካው ቆቀ የሆኑ ፖለቲከኞች እኔ ብሔሬ ምንም ሆነ ምን ይገዳቸዋል ብዬ አላስብም ጎበዝ ፖለቲከኞች አሁን እንተዋወቃለን ምክንያቱም መተው ከኔ የሚፈልጉት ሰርቪስ ነው ሰዓት ነው በመጡበት ሰዓት ላይ የወከሉትን ብሔር ጠየቅሽን ልመልስ በመጣሽበት ሰዓት የፓርቲሽን አቋም ወይም የወከልሽውን የብሔርሽን አቋም ነው ታታታታ አርደሽ ምትሄጂው የኔን ብሔር አለማወቀሽ የኔን ሃይማኖት አለማወቀሽ የኔን የፖለቲካ አቋም አለማወቀሽ በጣም ባዘር የሚያደርገሽ ከሆነ ደግሞ ውሳኔው ያንቺ ነው አይ ምናልባት ስላላወቅኩ ብሔርም ስላላወቅኩ እንደ ልቤ ፈታ ብዬ ማውራት አልቻልኩም ካልሽ ምንም ማድረግ አልችልም አም ሶሪ ስለዚህ እኔ ማልናገረው አፍሬ አይደለም በነገርሽ ላይ የወጣሁበት ማህበረሰብ ከአንቺ የሚበልጥም አይደለም ከአንቺ የሚያንስም አይደለም ከማንም የሚያንስም ከማንም የሚበልጥ አይደለም በጣም ተኩሩ ማህበረሰብ የወጣው ልጅ ነው ያቁኛል የሚያቁኝ ሰዎች ስለዚህ ከኔ የምትፈልጊው ሰርቪስ ነው ከኔ የምትፈልጊው ለሌሎች እንደምሰጠው ደቂቃ ለአንቺ ሰጥኛል ሳሰጠኝ ራሴን ታዋቂ ፔጃለን ግን ታርጌት የምታደርገው እውነቱን ለመናገር አብይ አህመድ የምትል ከሆነ ቅድም ተናግሬያለሁ ስለ ቴድሮስ አዳሙ የምንጠያየቅ ከሆነ ሌሎች ሰዎች የሚናገሩትን ነገር አክሴፕት የምታደርግ ከሆነ እኔም ደግሞ ልጠይቅህ ነው ወደ ምላሹ ሊድ የሀገር መሪ ናቸው እንዳንቺ አብይ አህመድ እያልኩኝ እንደ ቆሎ ጓደኛ አይደለም የማወራው ክብር ዶክተር አብይ አህመድ እያልኩኝ ነው የማወራው በነገር ሳወራ ማለት ነው የቆሎ ጓደኛ አይደለም ትልቅ ሰው ናቸው ሀገር እየመሩ ያሉ ሰዎች ናቸው ስለዚህ አሁንም ነገርኩሽ የኔ ስራ እናንተን ማወያየት ነው ይገባኛል የብሔርተኞች ባህሪ ጥያቄያችሁ አልቅም ዛሬ ብሔሬን ስነግራችሁ ነገ አግብታለሁ ወይ ሳላገባም ትኛለሽ ነገ የስራ ምንጭ ምን እንደሆነ ትኛለሽ ጥያቄ አልቅም ስለዚህ ዋናው አላማዬ ማወያየት ነው ይሄንን ከፈለጋችሁ ትመጣላችሁ ይሄ የሚቆረቆራችሁ ከሆነ ደግሞ አትመጡ የሚመጡትን አወያያለሁ ይሄ ነው እኔ አንቺን ብሆን
የኦሮሞ ማህበረሰብ የጣለ ልጅ ቦን እንዳንቺ ቦን በዚህ አጋጣሚ ልናገር የምችለው ፖለቲካ አስብ ነበር እንዴት አድርጌ ነጥብ ላስቆጥር እንደምችል አይ ዊሽ እንደናንተ ቦን ወይ ኦሮሞ ወይ አማራ ወይ ትግራይ ወይ ሆነ ብሄር ተወካይ ቦን ተፈረት ማረግ ያለብሽ የወጣሽበት ማህበረሰብ አጀንዳው ምንድነው የምደግፊው ፓርቲ አጀንዳ ምንድነው እሱ ሞታታታታ አርገሽ ሜዲያ ያለብሽ ኦኬ ከጠየቅሽን ጥያቄ በመነሳት ባጭሩ ለመነስ ያህል ፊልድ ማርሻል እንዳወያይ ሆነ የምትጠይቃቸው ጥያቄዎች ታርጌት ታላቸው ነው ማለት አዋይ ተመስላለህ ግን ታርጌት ታላቸው መጠየቅ ይችላል ሁለት እድላለሽ ይሄም ይገባኛል ከአቅም የመጣ ነው ሰው ምንም ማረግ አልችልም ጥያቄ ግን ጥያቄ ከከበደሽ ሁለት እድላለሽ ቴዲ አልመለስም ማለት ትችያለሽ ከገባሽ ደግሞ መመለስ ትችያለሽ የግድ መልሽ ይያልኩ አላስከድድም ስለዚህ የገባቸው ይመልሳሉ ያወቁት ይመልሳሉ ያላወቁት ደግሞ ያልፋሉ ሌላ አሻጥሩስ ወይም ደግሞ ሴራ ጉንጎናውስ ባንገባ የፋኖ ኃይል ታጣቂ ናቸው ታጥቋል ምናምን ብለሽኛል አልሽው የኔ ነገር አይደለም የፊልድ ማርሻል አርት ብራኖ ጁላል ንግግር ነው ኮታልክ የነገርኩሽ ባንድ ወቅት ይሄን ተናግሯል የማረካችሁ መታገኝቱን መሳሪያ ታጠቁ ብሏልና ይሄን ነገር እንዴታዩታላችሁ ብዬ ልጅ ነገር ሶስታቸውም ወይም ደግሞ ማንንም ነገር ይጠይቀኝ እንዲ ብሏል ባንድ ወቅት ብዬ ቪዲዮ ላሳያቸው ይችላል ስለዚህ እንደዛ ብናወራ አካያይዳችሁ ይገባኛል እኔ ለሆነ ቦታ ላይ ለመለጠፍ ከሆኑ ግሩፖች ጋር ለማያያዝ ምናምን ነው እንዳለመታደል ሆኖ የትኛው ማህበረሰብ ላይ ተዘፍቄ ዘቅጬ ወይም ደስተውኝ አታዩኝ በታሪክ አታዩኝ አይደለም ጥርጣሬ ያለው ጥርጣሬ ያለው አይደለም አረ ሰዓቱን እንጠቀምበት ጋይስ አይጥቃቅና አነስተኛ ነገር ላይ ለምን ተተኩሪ ትልቅ ፖለቲካ ቆኖ ያወራው ሰው ያ እኔ ልቀጥል ተዳ አልዳ አይደለም ታይሙ የኔ ነው የካሳሳ እንዴት ነው ካሳው ያ እኔ ቀጥይ ዛ አያና ነው የሚቀጥለው አረ አያናው ብሎ እኔ ነኝ አርባ ላይ ታቆማለህ እዴ እኔ ነው ጆን አንተ ከኛ በኋላ ነው ያወራው ጆን አንተ ከኛ በኋላ ነው ያወራው ከኛ በኋላ ነው ያወራው ስለዚህ ነው ያወራው አያና ያለ ይቀጥላል አያና ደኩ ደግሞ ያወራው ጆን ኦኬ ጎ ሄድ ችግር ነው ነው ከኔም በኋላ ቆና አንተ ከኔም በኋላ ነህ ችግር የለም ጎ ሄድ እሺ ሲዩም ሁሉም ቪዲዮ ስላበሩ ቪዲዮ እንድታበራ በትብብር ተጠይቃለህ ማብራት የምትችል ከሆነ ቶሎ እንድታበራ እግረ መንገዳችሁን ደግሞ መንግስት ለድርድር በሚመስል ነገር የብሔራዊ መግባባት ነገር እየተዘጋጀ እንዳለ መግለጫዎችን አንብቤ ያለው አጨቃጫቂ ጉዳዮች ናቸው ብሎ በሚያስባቸው ጉዳዮች ነው የብሔራዊ መግባባት ወይም ደግሞ ድርድር ወሉት እናንተ አላቀም ዝግጅት ያዘጋጁ ነው ለመሆኑ አጨቃጫቂ የምትሏቸው መወገድ አለባቸው መስማማት አልቻለም የምትሏቸው ጉዳዮች ምንድናቸው ባንድራ ሊሆን ይችላል አንዳንዱ ትርክት ሊሆን ይችላል የምትሉትን ካለ እሱንም እዙ ቢሰማ መልካም ነው ለማለት ያህል ነው የማን ሰዓት ነው የጆን ነው የማን ነው የኔ ነው የኔ ነው ቴዲ ኦኬ ካሳ ያንተ ነው 6 ደቂቃ አለ ከ41 ሲሆን አስቆማለሁ እሺ እሺ ልቀጥል ቶሎ ቶሎ ልበልና ቀድም አንድ ተነሳ ነገር አለ በመጀመሪያ በማህበር አሁንኛ እዚህ ጋር አድሬስ ያደረግን ያለነው ኢትዮጵያ ውስጥ ያለውን በማህበረሰባችን ሁላችንም ማህበረሰባችን ወክለን ነው ምን ከፖለቲካ ለመጓየት እየሞከርን ያለነው ማንኛውንም ነገር በማህበረሰብ ላይ የሚደረግ የጥላቻ ፖለቲካ የጥላቻ ቅስቀሳ አልደግፍም እኔ ፐርሰናሊ ሁሉም ቤር ቤረሰቦች ተጋብተው ተዋልዶ የሚኖሩ የኔ እዚህ ጋር ሐሳብ የምሰጠው ስርዓትንና ስርዓትን ብቻ ነው ህዋትን እጣላለሁ ብልጽግናን እጣላለሁ ኦሮሞ ጋር ትግሬ ጋር እኔ ችግር የለብኝም ሁሉም እኔ በዛ ያቋሜ እሱ ነው ያማራ ቤርተኛ ነኝ ያማራ ተወላጅ ነኝ ያማራ ቤርተኛ ደጋፊ ነኝ ስለዚህ አንድ ነገር የተነሳ ነገር አለ ቀደም ዮኒስ ያነሳ ኦሮሞ ማጆሪቲዝም ነው የሚባለው ነገር ቀደም ተቆም አርጓልና ኦሮሞ ማጆሪቲዝም መሆኑን ለማረጋጋት ስርዓት በስርዓት የተቆጠረ አማራውም ኦሮሞውም እኩል የመቆጠር የስርዓትና የአሰራር እንትን መዘርጋት አለበት መጀመሪያ ስለዚህ አንድን ማህበረሰብ ተነስተን ማጆሪቲ ነው ስንል ምንም አይነት ኤቪደንስ የለንም በዋት የበላይነት እንግዲህ ህዋት ሲመራ ነው እንግዲህ ቆጠራ የተደረገው ከደርግ በኋላ አንድን የተቆጠረው ማጆሪቲ አማራ ወክልና በሌለበት አማራ ማጆሪቲ ማይኖሪቲም ሊባል አይችልም ጠፍቷል ነው የተባለው አማራ ስለዚህ የኦሮሞን ማጆሪቲ የሚባለው ነገር አልቀበልም ለማለት ነው ከዛ ቀጥዬ ማነሰው ነገር የህዋትና የብልጽግናን ጦርነት ማንጀመረው ነው እንግዲህ ጦርነቱን ሲታወጅ ዶክተር አብይ ነው እንግዲህ ጦርነቱን የናጡት ነካሾች ኢትዮጵያን ወጓት ብሎ በቴሌቪዥን ነው እንግዲህ ወጥቶ
ሰበር ዜና የተነገረን ማለት ነው። እንግዲህ የብልጽግና መሪዎች ምንድነው ያሉን? ብልጽግናን ያቋቋም ነው የኛን አላማ ለማስፈጸም ነው። ስለዚህ ብልጽግና የማያዘው ማንንም አካል ስልጣን አይዝም ነው። ስለዚህ አማራ ብልጽግና ስልጣን የለውም ነው የኛ አካል አስፈጻሚ ቡችላ ነው። በል የተባለውን ብሏል፣ ተዋጋ የተባለውን ብሏል። አላማውን እናንተን ሲጨርስ ደግሞ የሚገደለው ተገሏል፣ የሚባረረው ተጋሏል። እዛ ደግሞ ራሱ ያደራጀውን ልዩ ኃይል እንኳን አፍርስ ሲባል በአንድ ወረቀት ያፈረሰ የእንግዴ ልጅ ነፍ የትግራይ ህዝብ አለ፣ ነፍ ብሔር ብሔረሰብ አለ። ቴንክ ዩ ቬሪ ማች አለኝ። ደቂቃ ጨርሳል። አማራ አኪላ ዘግይቶ ነው የገባው፣ ቅደም ተከተሉ ትንሽ እንትን ብሎብኛል። አይ ቲንክ አማራ አኪላ ነው መሰለኝ ነው አይደል? ይሰማሉ። አኪላ ስድስት ደቂቃ አለ። የተነሱ ሀሳቦችን ሰምተሃል? ቀደም ሲል የተነሱ ሀሳቦች አሉ ሰምተሃል ብዬ አስታውሳለሁ፣ አገምታለሁ። መናገር ትችላለህ። ይሰማ ከሆነ ስለሰማው ሰላም ብያለሁ። ከይቅርታ ጋር ቴዲ፣ እኔ ልወጣ ነው። አንድ ሰው በእኔ ቦታ ታስገባለህ? አንድ ሰው ጥቅጭቆ፣ አንድ አኪላ፣ አንድ ሰው በእኔ ቦታ ተካለ። እኔ የሚሰራው ስራ አለኝ፣ መውጣት አለብኝ። አንድ ኦሮሞ ከሰረቁት ስለሚናገረው ነገር ግንዛቤ ያለው የምትለው ሰው አንተ ተካልኝ በለኝ፣ በቦታ ተከተ መሄድ ትችላለህ። በቂ ግንዛቤ ብቻ አይኖርም። ሳያቸው ነገር አለ። ኦኬ ቴንክ ዩ። ያው ለሀሳቦች መልስ እሰጣለሁ፣ ሀሳብ ላልሆኑ ትዘላቸዋለሁ። እንግዲህ ይቅርታ ጠይቃለሁ፣ እነሱ ሀሳብ ደረጃ ሲደርሱ መልስ ስለምሰጥባቸው ማለት ነው። ሆፕፉሊ ለወደፊት ወደ ሀሳብ አሳድጋችሁ ትመጣላችሁ እያስባለሁ። ይብሽ አማራ አኪላ፣ ይቅርታ እንዴ፣ ዶክተር ዱጋን አስገባልኝ እና እኔ ልውጣ። ይቅርታ አማራ፣ እሺ ዶክተር ዱጋን ስላለ አንድ ቁር የጣፈልን እሱን አስገባው፣ እኔ እወጣለሁ። ደህና ሁኑ። በቃ ቻው። ቴንክ ዩ። ዶክተር ዱጋ አይ ቲንክ ቋሚ አምደኛ ይመስለኛል፣ አውቃቸዋለሁ። እሺ አኪላ፣ ያንተ ነው ሰዓቱ። ቴንክ ዩ። ኤኒዌይስ በቃ ሀሳብ ደረጃ የደረሱትን ከኢቲቪ ፕሮፓጋንዳ ዘለል ያሉትን ሀሳቦች መልስ ሰጥባቸዋለሁ። ሌሎቹ ብሽሽቆቹን እና ከመንግስት ፕሮፓጋንዳ ቴሌቪዥን ብዙ ሰው አይም እና እሱ ጋር ያሉትን ምንም መልስ መስጠት አያስፈልግም፣ ሰዎችም ኢግኖር ስላደረጓቸው። አንደኛው ቅድም በአያና አገው ቅማንት ምናምን ተበድሏል ብሏል። አገው ቅማንት አሉ፣ ዛሬ ኤግዚስት ያደርጋሉ ሰው እንዲከራከርላቸው እንደው ተበድለው ከሆነ። በኦሮሞ መስፋፋት ግን ተውጠው የቀሩ ማንነቶች አሉ፣ ጠፍተዋል። እነዚህ ማንነቶች ሰመርጅድ ሆነዋል። እና አንድ የኢብራሂም ቱፋን ሪሰርች ዶክመንት ላይ የተጠየቁ ሰዎችን ላንብብ። መሐመድ አማን የሚባል ሰው 75 ዓመቱ ነው፣ ሎርድ ሄቶሳ የሚባል ቦታ ላይ ነው፣ 2017 ላይ ነው። ይሄ ሰው የእምነት አስተማሪ ነው። በአርሲ ባህል በኦሮሞነት በሞጋሳ ምናምን የተወሰደ ሰው ነው፣ ማንነቱን ያውቃል። ሁለተኛው መሐመድ ጅሩ ይባላል። ሂ ቶልድ ሚ ዳት ዘ ዌይስ ኦፍ ዘ ዋሮ ፒፕል ሰመርጅድ ቱ አርሲ ኦሮሞ ሪሊጂየስ ሲንክሬቲዝም ኢን አርሲ ኤን ገዳ ሲስተም ወደ አርሲ ተወስዷል። ዶዶታ ላይ ነው፣ 81 ዓመቱ ነው። ስለዚህ ዛሬ አገውና ቅማንት ኦሮሞ መጥቶ ሊጮህላቸው ይቅርና በውስጡ ያለ ማንነት ታፍነው የጠፉ ሰዎቹ ግን ሲጠየቁ እድሜያቸው ትልቅ የሆኑ የተናገሩ አሉ። እነዚህ ማንነቶች የሉ አርባምቢ፣ ሻርካ ሱልጣኔት፣ ደዋሮ ሱልጣኔት፣ ሀዲያ ሱልጣኔት፣ ሲዳማ ሱልጣኔት፣ እነዚህ በሙሉ ጠፍተዋል። ኦኬ ይሄ ሁሉም ውጥ የዋጠ ኃይል ዛሬ ኤግዚስት ስለሚያደርግ ማህበረሰብ ማውራት ትንሽ እንትላል። ስለ ባንዲራ በፊትም ከዚህ በፊት በነበረው ላይ ተነጋግረናል ብዬ አስባለሁ። አንዳንዱ ይህም ባንዲራ አትይዝም፣ ይህም ባንዲራ አትይዝም። አንድ ባንዲራ በህግ እስካልተከለከለ ድረስ መያዝ ትችላል። ባንዲራ አይደለም ሰይጣን ስዕልን ይዘህ መውጣት ትችላለህ። እና ፋኖ ባይዘወይ ቴረሪስት ግሩፕ አይደለም። በፓርላማ ቴረር ግሩፕ አልተባለም። ጃዊሳ ምናምን በለው ምንም በለው እስካልተባለ ድረስ እዚህ ቲክቶክ ላይ ከመስደብ የዘለለ ምንም ልታረግ አትችልም። በቃ ተሳድበ ምን አልቅሰ ትሄዳለ፣ ስሜትህን ተወጠ፣ ከዛ የዘለለ ማድረግ አትችልም። መሬት ላይም ጭምር ማለት ነው። አንድ ሰውን በፋኖ ስም በጃዊሳ በምን ስም የማሰር መብት እንኳን የለም፣ ቴረር ግሩፕ እስካልሆነ ድረስ ያንን ስም አስቀምጠ ማለት ነው። ስለዚህ ወይ
ህጉን ማንበብ ወይ ህጉን አንደርስታንድ ማድረግ ያማርኛ ነው በጣም ሲምፕል ነው አንቀጽ 3 እና አንቀጽ 29 ማንበብ መረዳት ያላቃተሶ በዛ ውስጥ በዛው የህገ መንግስት ትርጉም መብት የተሰጠው ለፌዴሬሽን ምክር ቤት ብቻ ነው ስልጣኑ እንጂ እዚህ ያላችሁ ሰዎች x እና y የምትባሉ ሰዎች ኮርን ፍሌክስ እየበላችሁ እንድትተረጉሙት ማንዴት አልተሰጣችሁ ውቀቱም የላችሁና ፕሊስ አትሽከርከሩበት በቃ ቀጥታ ተጽፏል ኢንተርፕሬት ታደርጓለህ ፊል ለፊት ያለውን ታነባለህ እሱ ነው የምትተረጉመው ህግ ከተጻፈ በኋላ ባይዘው በህግ ቋንቋ አንተ ኢንተርፕሬት አታደርገው የሚያደርገው አይዘር ፍርድ ቤት ነው ለህገ መንግስት ደግሞ ኢንተርፕሬቴሽን የሚሰራው ፌዴሬሽን ምክር ቤት ነው ሶ እዚህ ግለሰቦች ባታደርጉ ጥሩ ነው ከማንዴታችሁ በላይ አትሂዱ ማለት ነው ሰው ይታዘባችኋል ሌላው ስለ ናሽናል ዲያሎግ ተነስቷል ወንጀለኛ ኃይሎች ናሽናል ዲያሎግ አያርቁ ባይ ዘ ዌይ ዴር ኢዝ ኖ ፒስ ዊዛውት ጀስቲስ ፍትህ በሌለበት ቦታ በሙሉ ጀስቲስ ኖሮ አያውቅም ሩዋንዳ ውስጥ አሩሻ አኮርድስ ተብሎ ገዳዮችን አስታርቀው ጀስቲስ ለማምጣት ተሞክሯል ፋይናሊ ግን እንዳት ያደረጉ ስምንት መቶ ሺህ ቱትሲዎችን የቀጠፈ ጄኖሳይድ ኢትዮጵያ ውስጥ ብዙ የታጠቀ ኃይላል የሆነ ነገር ሚስቴክ ከተሰራ የታጠቀው ሰው በሙሉ ወደ ሲቪሊያን ይሄዳል አደጋ ይመጣል ሶ መጀመሪያ ፍትህ ነው የሚቀድመው ዘን ጀስቲስ ነው ጀስቲስ ነው ከዛ በኋላ ነው ፒስ የሚቀድመው ከሰላም በኋላ ነው ባይ ዘ ዌይ ትራንዚሽናል ደሙ ነገሮች የውይይቶች ምኖች ይመጡት ወንጀለኞችን ከጨዋታ ካወጣ በኋላ ማህበረሰብ ቁርሾ ስላለ ያንን ሂል ማድረጊያ ነው ዊ ሶው ኢት ኢን ሳውዝ አፍሪካ ሳውዝ አፍሪካ ኢንተርሃሞ የሆነውን ሲስተም ከጣሉ በኋላ ነው የተወያዩት ሩዋንዳ የዚህን የገዳዩን ኃይል ኢንተራሞ ይሁን ሳውዝ አፍሪካ ደግሞ ጥላቻ የነበረው ለጥቁር ኃይል ከጣሉ በኋላ እንጂ የተወያዩት ቀድሞማ ተወያይተው እኮ አየናቸው ዲያሎግ አሩሻ ተደርጓል አኮርድስ አሩሻ አኮርድስ ይባላል የዩኤን ወታደር ኪጋሊ ውስጥ ተቀምጦ ነው ያሁን ለህዝብ የተጨፈጨፈው ሌላኛው ስለ ጦርነቱ ተወርቷል ከጦርነቱ ፊት አንድ በወልቃይት ጉዳይ ተነገራለ ወልቃይት ጉዳይ ስለ ወልቃይት አዲስ ነገር ልንገራችሁ እሱ ስለማያውቀው ስፔሻሊ ለትግራይ ልጆች ዘመዶቻችሁ ማይነግሯችሁ ባለስልጣናቶቹ በኢትዮጵያ የችግር መንግስት ወቅት የወረዳና ይሄ 1984 እዝባር 7 ተዋጅን ነው ማነበላችሁ የወረዳና የብሔራዊ ክልላዊ ችግር መስተዳደሮች በቻርተሩ የተደነገጉት መብቶች የማስከበር ኃላፊነት አለባቸው የብሔራዊ መስተዳደር ወሰን አከላለል የብሔር ብሔረሰብና ኩታ ገጠማ አሰፋፈር ለብሔር መስተዳደር ወሰን አከላለል መሰረት ይሆናል የአንድ ብሔር ብሔረሰብ ህዝብ አከላለል ወሰን በዝርዝርና በግልጽ ተለይቶ እስኪከለል ድረስ በ1967 ዓ.ም በፊት የነበሩት ወረዳና ወሰኖችን እንዳዋሳኝ የችግር መንግስቱ ይጠቀማል ያ ማለት ወረዳ ተሰብስቦ ነው ክልል የተመሰረተው በወገራ ስር ያሉትን ወገራ ወረዳ በስሩ ያሉትን አውራጃ ወልቃይትን ወስደህ ግማሹን ወገራ ለጎንደርና ለአማራ ክልል ልትሰጣት ይችላል ስለዚህ የወገራን ወረዳ ወደ አማራ ክልል ካመጣ የወገራን አውራጃዎች ወልቃይትን ጨምሮ ታመጣለህ በህዝብ ቁጥርም ባይዘው በ1984 ነው ደሌተስት ያንን 91 ላይ ሆነ ሐሳብ ስታመነጭ ለዘሌተስት ሪፎርም ታረጋው የ1984ቱን የህዝብ ቁጥራ ነው ጎንደር ላይ 2,341,409 አማራ ሲሆን 172,000 ብቻ ነው ትግሬ ማለት ነው ስለዚህ ፖሊስ ከመረጃና ከውቀት ጋር ቢሆን ነገሩ መልካም ይሆናል ሌላኛው ተራ ሊጠባበስ ሊገዳደል ነው በድሮን ሲጠበሷል ነበር እንዴ ትግራይ ሰራዊት ሶ ፕራክቲካሊ ቆ መጥበሱም ተደርጓል በከባድ መሳሪያ መጥበሱ አለ ስለዚህ ወርቋይተ ነው ያንን ስፒች የሰጠው ለወታደሮች ነው መጡብን ያለው በብዛት ሆኖ ነው ሶ ይሄን ኃይል ማስደንበር ያስፈልጋል ነው ኢሰሚሊተሪ ታክቲክ መብቱ ነው እዚህ ጋር ምንም ችግር የለው ኦኬ አንዴቃ ኦኬ ቴንክ ዩ ሶ ሌላኛው የአዲስ አበባ ህዝብ አያገባውም ተብሏል ሶማሌ እኮ ጸቡ ውስጥ ገብቷል የኦሮሚያ ልዩ ኃይል የሶማሌ ባቢሌ ሄዶ ንጹሃንን ለሁለት ጊዜ የስደተኛ ጣቢያ ሄዶ በመጨፍጨፉ እኮ ቪዲዮዎች ላመጣላችሁ ይችላል የሶማሌ አክቲቪስት ሳር ራንቲንግ ኦቨር የኦሮሞ ፖለቲክስ ዳር ፋይቲንግ ዳር ቻሌንጂንግ የኦሮሞ ልዩ ኃይልን ቅጥቅጥ አድርገው አባረውታል እየታገሉ አዲስ አበባ ብቻ የሚታገል መስሏችሁ የአወል 40 ዘመድ አሁን አሜሪካ ስብሰባ 17 ድርጅቶች ላይ ስብሰባ ማይካመር የሰበሰበው ላይ የአወል 40 ዘመድ ሄዳ አብይን ከሳለች ኦኬ